السلام عليكم ورحمة الله وبركاته. እንኳን ለ1444ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን። አልሐምዱሊላህ ለዚህ ትልቅ ለአደረሰን ጌታ ክብር ይገባው። የሀጀርን ሶፋና መርዋ እኛም የምንሮጥበት አላህ ያድርገን። የነብዩላህ ኢብራሂምን ከልጃቸው ጋር የሰሩትን ከአዋኛም ሂደን የምንዘይር አላህ ያድርገን። ከጀነት የወረደውን ድንጋ እኛም ሂደን የምናይ አላህ ያድርገን። አላህ እኛንም ሀጅ የምንዘይር አላህ ያድርገን። መልካም በዓል እንዲሆንላችሁ እመኛለሁ። የአረፋ በዓል የነቢላህ ኢብራሂም ቤተሰብ ታሪክ ነው ማለት ይቻላል። ሶፋና መርዋን ብንወስድ ሀጀር ልጇን ምግብ ለመመገብ ከላይ ከታች ስትል በነበረበት ሰዓት ዘምዘም የፈለቀበት ነው። ከአባን አላህ ስብሃነ ወተዓላ ኢብራሂም አለይሂ ሰላምን መሊካ ባወረደበት ትክክል ገንባ ብለው ከልጃቸው ከእስማኤል ጋር የገነቡት ነው። እርዱንም ብናይ ደግሞ ኢብራሂም አለይሂ ሰላም ልጃቸውን ሊያርዱ ባሉበት ሰዓት ምክት እየወረደላቸው ነው። ሁሉም ፈተናውን ያለፉበት፣ ሁሉም ፈተናቸውን በጸጋ ያጠናቀቁበት ነው። ሀጀር ትግስቷ ለጌታ የአላህ ታማኝነት እዚህ ቦታ ላይ ተታኝ የምትሄደው ትዕዛዙ ከጌታ ከሆነ ብላ ተቀበለች። ከሆነ አላህ አለኛለች። ሁሉ ነገር በጣም ትግስቷን ያሳያል። ሀጀር ለሴቶች በጣም አስተማሪ ነች። በተለይ አሁን ላለንበት ጊዜ ማለት ነው። ማንን የትኛዋ ሴት ነን? ባላችን ጥሎን ከሄደ በኋላ በሚመለስበት ሰዓት አህልን ብለን የምንቀበለው ተቀበልን እንበል። ከመጣም በኋላ ትልቅ ፈተና በህልሜ ልጃችንን ሳርደው አይቻለሁ እና እንዳርደው አዘጋጅልኝ ስትባል ከአላህ ከሆነ ብላ አጣጥባ አለባብሳ አዘጋጅታ የምትሰጥናት የትኛዋ ነች? ስለዚህ ሁሉም ከአላህ ከሆነ መርሃባ ብለን እንድንቀበል የምታደርግ ትልቅ እናት፣ አስተማሪ እናት ናት ሀጀር ማለት ለኔ። መጀመሪያ በረሃብ ተፈተነች። ረሃቧንም ዘምዘም ፈልቆላት ታገሰች። ከዛም ደግሞ በልጇ ተፈተነች። አልሐምዱሊላ ሁሉንም ፈተና በትዕግስት አጠናቀቁ። አላህ ስብሃነ ወተዓላ ከእነሱ ልጅ መታረድ ሀጅ አልነበረውም። ትዕግስታቸውን ፈተናው የፈተናቸው ነበርና ልጃቸውም ሳይታረድ ሙክት በጎረደላቸው በልጃቸው ምትክ ሁሉም ፈተና ነበር። ፈተናቸውንም በጸጋ የተጠናቀቀበት ነበር። ሁሉም ፈተና በአሸናፊነት የተጠናቀቀ፣ ሁሉንም በትዕግስትና በዱዓ ያሸነፉ ቤተሰቦች ናቸው። በእነዚህና በሌሎች ምክንያት ከኢብራሂም አለይሂ ሰላም ቤተሰብ ጋር አረፋ በጣም ዝምድና አለው። ዛሬ ላይ የሁሉም ሙስሊም ምኞት፣ የሁሉም ሙስሊም ፍላጎት፣ የሁሉም ሙስሊም ህልም፣ የሁሉም ሙስሊም ማየት የሚፈልገው ቦታ ቢኖር ካዕባን መዘየር ትልቅ ህልም፣ ትልቅ ስኬት፣ የስኬቶች መጨረሻ አድርገን ዱንያ ላይ ብናየው ካዕባን መዘየር ነው ለኔ። አላህ ምኞታችን እንዲያሳካልን ዱዓይ ነው። ልጅ እያለን ጀምሮ በብዙ ቤቶች ማለት ይቻላል በብዙ ሙስሊም ቤቶች ውስጥ የካዕባ ምስል አይጠፋም። ቲቪ ላይ በምናይበት ሰዓት አረፋ ሲደርስ ለበይክ የሚለውን በሰማን ቁጥር ሁሌ ምኞታችን የሚሆነው ሂደን መዘየር ነው። ያ ረብ አላህ ያሳካልን። በተለይ እናት አባትን ሂዶ ማዘየር ትልቅ ነገር ነው እና አላህ ይርዳን፣ አላህ ያሳካልን። በሌላ በኩል እኔ ምን አይበታለሁ፣ በላኢላሃ ኢለላህ የተሳሰርን በሙሉ ቤተሰብ ነን፣ ወንድም ነን፣ እህት ነን የሚለውን ምን አይበታለን። ከሁሉም የዓለም ክፍል እንገናኛለን። ስሜታችን አንድ ነው። መተዛዘናችን አንድ ነው። ዘር ትዝ አይልም፣ ምንም ነገር ትዝ አይልም። እዛ ቦታ ላይ የሚያገናኝ አንድና አንድ ነገር ብቻ ነው። ስለዚህ አንድነታችንም የምናሳይበት ቦታ ነው። መልካም በዓል እንዲሆንላችሁ እመኛለሁ። ሰላም ሁሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።